ዛሬ ጋብዝነው የሐሽማልን ደራሲ ማዕበል ፈጠነን ነው። ከሱ ጋር ማለፊያ ቆይታ ይኖረናል ያስባለሁ። የመጽሐፍ ደራሲ ወደ መድረክ ጋብዛለሁ። ይህ ዛጎል የመጽሐፍ ባንክ ከዋሊያ መጽሐፍ ጋር በመሆን በየሳምንቱ የሚያዘጋጀው ፕሮግራም ነው። ፕሮግራሙ እንደምታውቁት ቅዳሜ ረፋድ 4 ሰዓት እቅጩን እንግዳ ይጋበዝና እስከ 4 ተኩል ድረስ ከእናንተ ጋር ደራሲው ፎቶ የሚነሳበት፣ መጽሐፉ ላይ ፊርማ የምትቀበሉበት፣ አድናቆታችሁን ሐሳባችሁን የምትለዋወጡበት ይሁንና ከአራት ተኩል በኋላ ደግሞ እዚህ መድረክ ላይ ቆይቶ ለመነሻ የሚሆኑ የተወሰኑ ጥያቄዎችን ጠይቅና ደራሲውን ከዚያ በኋላ ፕሮግራሙ ሲቋጭ ደግሞ ልክ እንደዚህ መጽሐፉን ያላስፈረሙ ሰዎች የሚያስፈርሙበት ይሆናል። ይህ 23ኛ መድረካችን ነው። ዛሬ የጋበዝነው የሐሽማል ደራሲ መምህር ማዕበል ፈጠነን ነው። እኔ እስከ ትናንትና ወዲያ ድረስ እርሶ እያልኩ ነበር ማወራውና አይገባም አንተ በለኝ የሚል መልካም ፈቃድ ስላገኘው አንተ እያልኩ ቀጥላለሁ። እናንተ ካገኛችሁ በአንተ ትቀጥላላችሁ፣ ፈቃዱን ካልሆነ በአንቱ ታይቀጥላል ማለት ነው። ይህ መጽሐፍ በ2011 ከታተመ በኋላ እስከ መጋቢት 2013 ድረስ 6 ጊዜ ታትሟል። 6 ጊዜ የታተመ በጣም እየተነበበ ያለ መነጋገሪያ የሆነ መጽሐፍ ነው። ባለፈው ሳምንት እንደምታስታውሱት ከህይወት ተፈራ ጋር ቆይታ ስናደርግ ሐሰሳን ነበር የመረጥነው። ሐሰሳን መርጠን ሐሽማልን ማስከተል ለምን አስፈለገ? እርስ በርስ የተያያዘ ነገር አለው። ሐሰሳ የጻፈችው ህይወት ከውጭ ሆና ነው ያየችው። የጉዳዩ ባለቤት ሆና ሳይሆን ጠይቃ አንበባ ተመራምራ ጓደኞቿን አማክራ ነው። ሐሽማል ደግሞ ውስጡ የከረመ ስርዓቱን ደንቡን የሚያውቅ በዛ ህይወት መስመር ያለፈ ደራሲ ነው የጻፈው። ስለዚህ የኖረው ሰው ሲተርከው ምን ይመስላል? ያጠናውን አይተናል፣ አጥንቶ የጻፈውን የኖረውስ ምን ይመስላል የሚለውን እንድናይ ያረጋል። ወደ ሐሽማል ስንመጣ በነገራችን ላይ እኔ ሐሽማልን ሳነብ ምን አይነት ስሜት ተሰምቶኛል? ሁለት ሰዎች በፍጥነት አእምሬ ውስጥ መጡ። የመጀመሪያው ዮሐንስ አድማሱ ነው። ዮሐንስ አድማሱ የመጣበት ምክንያት ኢትዮጵያ የራሷ የሆነ የአጻጻፍ ስልት ሊኖራት ይገባል፣ ከገድላት ከድርሳናት ልንወስደው የሚገባ የአጻጻፍ ስልት አለ፣ ሙሉ ለሙሉ የአውሮፓውያንን ተከትለን እንዴት ሊሆን ይችላል የሚል አቋም ስለነበረው ዮሐንስ አድማሱ ቢኖር ኖሮ ደስ ከሚሰኝባቸው መጽሐፍ መካከል ሊሆን እንደሚችል አምናለሁ። ሁለተኛ ደግሞ እንዲሁ እያነበብኩት የወጋየሁ ንጋቱ ድምጽ ይመጣብኝ ነበረ። ወጋየሁ ንጋቱ ይህን መጽሐፍ እርግጠኛ ነኝ ቢኖር ኖሮ ልተርከው ብሎ ሊመርጠው የሚችል ደንበኛ ሀገርኛ፣ ደንበኛ በቃ የኖረ የተኖረ መምህር ማዕበል የራሱን ማለት ይሄ ሞደርን የሆነውን የአጻጻፍ ተከትሎ ሳይሆን ነባሩን ያተራረክ ስልት የቤተ ክህነቱን ተከትሎ በራሱ መንገድ የሄደበት ተረታዊ የሆነ ይዘት ሄዶ በውስጡ ብዙ ሀሳቦች አንድም እየተባሉ ሊተረጎም የሚችሉ ነገሮችን ይዟል እና በዚሁ ያለኝን አክብሮት እገልጻለሁ። እና የመጀመሪያ ጥያቄ ምንድን ነው? መምህር ማዕበል ይህን መጽሐፍ ለምን ጻፈው? ማዕበልን ሐሽማልን አልኩኝ። ቁጭት ነው። ቁጭቱ ኢትዮጵያውያን ሊቃውንት በበቂ ሁኔታ እውቀታቸው አልተስፋፋም፣ አልተነገረላቸውም፣ ከኛ ይልቅ የምዕራብ አውሮፓውያን ተጽዕኖ ተንሰራፍቶብናል የሚል ቁጭት ነው። ቅንዓት ነው። የተዋናይና መሰሎቻቸው በበቂ ሁኔታ አልታወቁም፣ አልታዩም የማለት ተስፋ ነው። ሐሽማልን ይዘን የተሻለች ኢትዮጵያ መፍጠር እንችላለን የሚል ምክንያቱም ፍንቅል ብሎ የወጣ እንደሆነ ስለሚያስታውቅ ምንድን ነው የገፋ? ንስስር ነው የገፋኝ። ንስስር ማለት ምን ማለት ነው? እኔ ከቆሎ ትምህርት ቤት ወጥቼ እዚህ በአብነት ትምህርት ቤቱ ኮሌጅ እዚህ ሰዋስወ ብርሃን ስገባ
አንደኛ ክፍልም አልተማርሁም። ይሄን የመምህር ሆኜ ዲማ ሐዲስ ኪዳን ተመረ እዚ ሰዋሶ ብራን ከገባ በኋላ ያው እናንተ የጻፋችሁትን መጻፍ አነብ ነበር። አቶ ብርሃኑ የሚባሉ እዚ ምንድነው አጣና ታራ ያሉ መጻፍ የሚያከራዩ ያሉ አይደለ? እንደውም ያንተን መጻፍ እንደ ኬርሻዶን ከሀገር ቤት ደርሶ መልስ እንደዚህ ንሳቸው ናቸው እየሰጡኝ ያዳመረታንና ያንተን መጻፍ እነዚህን ደግሞ አንባቸው ብለው እኔ እንዲሁ እየመረር ሰወሰድ እሳቸው ነውልኝ እና ከዚያ በኋላ አጠቃላይ ያን ጊዜ ያው ከገጠር መጥቼ ምንም እንቅስቃሴ ስላልነበረ ቁጭ ብዬ አነበብሁና ከዚያ ጀምሮ እንግዲህ ዘመናውያን ድግሪ ያላቸው ሁለት ድግሪ ያላቸው ይሄንን መጻፍ ጻፉ። እኛ ደግሞ በቤተ ክህነት የቀኔ መምህራን የሆነ ወይንም በቤተ ክህነት ከፍለን የተማርነ ሰዎች በስነ ጽሁፍ ዘርፍ እነዚህን ሰዎች ምንድነው መነጻጸር ነው የሚባለው አይደለ? በሌላው ቋንቋ መገዳደር የሚባለው ይኩላቻቻ የሚባለው ነገር ማለት ነው። የትምህርታችን ያንን ነገር መፍጠር ይችላል አይችልም? የቤተ ክህነት ትምህርት የሚባለው በትክክል ትውልዱ እንደሚነቀው ነው ወይንስ በዚህኛው መልኩ አስተዋጽኦ አለው? ይሄ ራስን መገምገም ራስን ምን ክህሎት ላይ እንዳለው ለማወቅ ነው መጀመሪያ ጽሁፉን የጀመሩት ማለት ነው። እኔ ብጽፍ በትክክል ጽፋለሁ አልጽፍም የሚለው እሱን ለመፈተን ጀመሩት ዝም ብዬ ማለት ነው። በኋላ ግን ይሄ በምን መጻፍ ላይ በምን ላይ ማጠንጠን አለበት ደሞ ወደሚለው ስመጣ ብዙም ያልተጻፉ ግን እየተነኩ የሚተው ሐሳቦች አሉ። በቅኔም በትምርት ቤትም በአፈታሪክም ምናምን ማውቃቸው ማለት ነው። ለምሳሌ እዚህ በጻፍ ላይ ያነሳዋቸው ሁለት ሐሳብ ናቸው። በአብዛኛው ብዙ ሀገራትንም ቢዞር ጎጃምና ጎንደር ላይ ያጠነጥናል መጻፉ። ጎጃምና ጎንደር ላይ እንዲያጠነጥን ያደረኩት በዋናነት ጥበቡ ነው የመረኝ። እንግዲህ በቅኔ ቤት ታሪክ ያው ሁላችሁም እንደምታውቁት ተዋናይ ጎጃም ጎንጅ ከሚባል ቦታ ነው ያለ። እሱ በደመና እየተጫነ ይሄደ ጎንደር ላይ በተመሳሳይ ሰዓት ቅኔ ያደርግ ነበር። በተመሳሳይ ሰዓት ማለት ምን ማለት ነው? በቤተ ክርስቲያን አነጋገር ቅዳሴ 3 ሰዓት የሚወጡ ከሆነ በ3 ሰዓት ሁሉም ቦታ ላይ ተገኝቶ ቅኔ ያደርግ ነበር። ይሄ ቅኔ ማህሌት ላይ ማለት ነው። እና በደመና ተጭኖ ነው የሚሄደው። ለዚያ ደግሞ ተዋናይ በጣና ይመስላል ደመና ብለው ግጥም አገኘው ባህል ለዛቅ ከዛው ከሀገሩ ማለት ነው። እነሱን ሳገኝ ይህንን ተመርኩዥ ጻፉ። እዛ ደግሞ ክፍለ ዮሐንስ ዘጎንደርን ደግሞ የቅኔ ሊቅ ነው ያው እሱን ደግሞ አገኘው። እሱም በተመሳሳይ በደመና ይሄድ የነበረባቸውን ቅኔ እዚህ ጋር የጻፏቸው ደግሞ ላይ ነህነህ በግብረ ቅኔ ዘበሆሳይና መደገፋይ ወተገፋይ ንትመሰጥ በደመና ወደ አማርኛ ሲተረጎም ይሄ ክፍለ ዮሐንስ እንግዲህ ሐምሌ ስላሴ ጎንደር ይገኛል። እዚህ ደግሞ ደብረ ብርሃን ስላሴም ደግሞ እንዲሁ በተመሳሳይ ይገኛል። እና የሸዋ ሊቃውንት ዛሬ ታላቁ ሊቅ ክፍለ ዮሐንስ ደብረ ብርሃን ስላሴ ሸዋ ውስጠኛ ጋር ሲያገለግሉ አለ ብለው ይናገራሉ። የጎንደር ሊቃውንት ደግሞ አይ ዛሬ ሊቁ ክፍለ ዮሐንስ ስላሴን በቅኔ ያሳምሯቸው ዋለ እያሉ ይተርካሉ። በኋላ ሊቃውንቱ ሙግት ጀመሩ። የሸዋ ሊቃውንት እኛ ጋር ነው ያከበረ ታዋቂ ነው በዘመኑ፣ የጎንደር ሊቃውንት ደግሞ አይ እኛ ጋር ነው የዋለ የሚል የአንድ ቀን ምንድን ነው አሁን አንድ ሰው ዛሬ አዲስ አበባ ከሌለ ሌላ ቦታ ሐዋሳ ነው ማለት ነው። እና እንደዚህ ሲከራከሩ ሙግት ሲጀመር ለምን እሱን አንጠይቀውም ብለው ሲጠይቁት ቀጥታ የሰጣቸው መልስ ንትመሰጥ በደመና ነው፣ በደመና ከዚያም ከዚህም ደርሰን ሁሉንም አክብረን ውለናል ብሎ መለሰላቸው። ይህንን ማለት ነው። እና እንዲህ ነው በቃ። ከዚያ በኋላ ሌሎችም ይኖራሉ እዚህ ጋር የማይነገሩ ነገሮች እነዚያ እንትን አሉና እነዚህን በማጣመር ያው ይህን መጽሐፍ ጻፉ። እንግዲህ እኔ ስጽፈው ከመቶ ዓመት እና ከሁለት መቶ ዓመት በፊት የቀረ ታሪክ ነው አሁን እኔ ያነሳሁት ማለት ነው። ከመቶ ዓመት በፊት የነበረውን መጽሐፍ ይህ ትውልድ ያነባዋል ብዬ አላመንሁም፣ እግዚአብሔር በሚያውቀው ማለት ነው። ይህ እንደዚህ ትላልቅ ሰዎች ያነቡታል፣ እነዚህ ወጣቱ ሁሉ ያነባዋል፣ ሀሳቡን ይረዳዋል። እሱ ከኔ ውስጥ የለም እንኳን ትላንትና ዛሬ አሁን ዛሬ እየጻፉት ባለው መጽሐፍም እንኳን ትውልዱ ያነባዋል፣ ይረዳዋል፣ ይመቸዋል የሚል እምነት አልነበረኝም። በኋላ ግን ሰው ሲያነበው እንዴ በቃ ተግባባ ማለት ነው ምናምን ወደሚል መጣሁ እንጂ ቢያነበው ባያነበው ጉዳይም አይደል ነበር። እኔ በቃ መጻፍ ነው የፈለኩት፣ ጻፉት፣
ከዚያ በኋላ አንድ አንድ ሰዎች አዩት አይ ቢታተም ጥሩ ነው ምናምን አሉ። ታተመ ያው ታተመ እዚያ በኋላ የሚገርመው ነገር መምህር ማበል እኔ ራሴ ምን ገምቼ ነበር ጀርባ ላይ ብለር በጻፉት ሰዎች ሳይ የሃይማኖት ሰዎች ናቸው የቤተ ክርስቲያን የሚታወቁ ሊቃን ናቸው የሃይማኖት አባቶችና አዎ የሃይማኖት መምህራን ናቸውና እነዚህ ሰዎች ገና እንግዲህ በኋላ ለመጀመሪያ የታሰበው አንባቢዎች ይሆናሉ ብሎ ያሰባቸውና በኋላ ደግሞ ወደ ወጣቱም ወደ ተቀረው ህዝብ እንደሄደ አሁን የተናገርከው ነገር እንደተሰማ ገመትኩኝ። አንድ ነገር እኔ አሁን እዚህ ውስጥ የተጠቀሱት ቅድም ያነሳቸው ተዋናይ ሊቁ ክፍለ ዮሐንስ ሌሎችም እነዚህን ስሞች ለመጀመሪያ ጊዜ የሰማሁት በጸጋዬ ገብረመድን አንድ ንግግር ውስጥ ነው። በ1959 ወይም 60 ዓመተ ምህረት የቀዳማዊ አጼ ኃይለ ሥላሴ ሽልማት ተሸላሚ ሲሆን ባለቅኔ ሎሬት ጸጋዬ ገብረመድን የነዚህን ሊቃን የነ ገሞራውን በሚገርም መንገድ እዚህ ውስጥ የተጠቀስካቸው ሰዎች በሙሉ እዛ ላይ አመስግኖ ነው ለዚህ ዛሬ ቅኔ ግጥም የተከበረ እንዲሆን ላበቃችሁ ላስቻላችሁ ብሎ አመስግኖ ነበር ንግግር ሲያደርግና እዚህ ላይ ደግሞ ስናይ አንድ ላይ መጡ በቃ የባለ ቅኔዎች ድርሳን ነው የከፈሉትን ዋጋ ህብረተሰቡ ይሰጣቸው የነበረው እርስ በርስ ይታዩበት የነበረው ስርዓቱ ፍልስፍናው ሐሳቡ በደንብ እንዲታይ ያደርጋል። ቅኔዎቹ እንዴት ፍልስፍናን ይዘው እንደመጡ እንድናይ ያረጋናል። እዚህ ላይ ወቅቶችን በደንብ ተጠቅመህባቸዋል። ጳጉሜን፣ ሐምሌን፣ መስከረምን፣ ጥቅምት፣ ህዳርን የገበሬዎቹ ህይወት የባለቅኔዎቹ ህይወት እና ቅኔና ተፈጥሮ ቅኔና ወቅት ቅኔና ክረምት ያላቸው ተዛምዶ ከዚሁ ጋር አያይዘህ ደግሞ አንድ የገረመኝ አንድ ወራል ባንተ አንደበት ምን ሰማው ብዬ ነው ከ12ቱ ወራት ጳጉሜን ጨምሮ 13 ከወራቶች ሁሉ አንዱ የሰውን ስጋዊ ምንድነው ዮሴፍ ፍላጎታችን የምታነሳሳው እንደዚህ አይነት ነገር አለ ቤተክርስቲያን ቆን ነገር እንዴ? ተሰስቼ ይሆናል ለድል ከጻፉት ስራ ያልሆነውን ማለት ነው። ግን ያው ምንም ማለት አይደለም በዛ ስለምታመልኩ ወደዛ ባንገብ የተሻለ ይሆናል እንጂ ሰርቀዋርክ ነው የሚለው። አዎ አዎ ተከክላው መጣልኛው አንድ ሄርማ ያልኳቸው ዶክተር አሉ እዚህ ለሙከራ ያላስገብቼ አንድ ምራፍ ብቻ የሰጣቸው እና ምንድነው አንዳንድ ጊዜ አሁን እንግዲህ በችስ ይሄ ስጋው ያደባባይ ስለሆነ ከተነሳም አንጻር እንደዚህ አይደል ምናወራው ለበብዛኛው ይፍቅር ቢባለው ነገር ከሰርቀዋርክ ጋራ ይያዛል ነው ይሄ ጨረቃ ስትወጣና ስትጠፋ መሰሳው የሚባለው ነገር እዚያ ጋር አለ። በነገራችን ላይ ይህ በእናንተም ባህሪ ስለማታጠኑት ነው እንጂ አለ ባለና ምሽት በጣም በፍቅርፍ የሚሉበት እንዳፍላ ፍቅረኛና ደግሞ እንዲሁም ይዞዟሩበት ምናምን እንዲህ አይነት ወቅት አለ። ስልክም አለ አይደለ ወቅቱ ራሱ እና ያው ወደ ቀመር ሲመጣ አንዳንድ ቀመሮች አሉት። እንግዲህ ይሄ ሰው ከጥንቆላ ጋር ከምናምን ጋር ስለሚያየይዘው ነው እንጂ አንዳንድ ነገሮች አሉ እሱ ጋርና ምናልባት ዝም ብዬ አንድ ዶክተር ገብቶ ስለነበረ ፍቅረኛ አለችው ሄርማ የሚባለው ማለት ነው እና ረስቷት የሰነበትና አንዳንድ ሳምንት ትዝ ትለዋለች ወደዚያ ማለት ነው እና ገሞራው የሚባለው የቅኔ ተማሪ አይሱ እኮ ፍቅር አይደለም በሰሞኑ ጨረቃ ባፍላ ጀምራ ስለሆነ እኛንም እየሞከረን ነው ስላፈቀር ሳይሆን የወሩ ጠባይ ነው የሚሉት እነዚያ እንትን ተማሪዎች እንደዛ ነው። በነገራችን ላይ እኛ ራሱ ይህ ተማሪ ከተፈተነ አይ በቃ ጨረቃ ስትወጣ ወይንም ሰርቀዋር አይቶ መጽሐፍ ቅዱስ ላይ ነበርቸዋል ይህ ማቴዎስ ምዕራፍ 4 ላይ ሰርቀዋር እያየ ወር እያየ የሚጠላቸው ሰዎች አሉ የሚል ጋኔኑ እንኳን ወር እያየ የሚጠላቸው ሰዎች እንዳሉ ደግሞ ይሁን ጊዜ እየተጠበቀ ፍቅር የሚመስል ፍቶት የሚከሰከስባቸው አሉና እንደሱ ነው። እሱን ተጠቅን ይሁን በደንብ ተማር ነው ድንቅ ነው። ለምንድን ነው ይሄን ያነሳው? ስለሚገርም ነው ነባር ዕውቀቶቻችን አባቶቻችን ነገሮችን መለከቱበት መንገድ ስለሚገርመኝ ነው። በሌላ መነጽር ራሱ መምህር ማበል ምን ሲባል ሰምቼ ነበር መሰለ ወንዝ ሲሞላ ጨረቃ ሙሉ ስትሆን አእምሯቸው የሚታመሙ ሰዎች ድጋሚ ያገረሽባቸዋል የሚባል ነገር አለ እና
ሰውና ተፈጥሮ ይገርማል። በቃ ያላቸው ቁርኝት ያላቸው ጉድኝት አላጠና ነው ማልመረመር ነው። ሌሎቹ የፈረንጅ ስም ተጠቅሶ ቢነገረን ገናና ሊሆን የሚችል የኛ ሀገር ባለቀኔዎች ሲናገሩት የኛ ሀገር አባቶች ሲናገሩት ግን ወንዝ ያልተራመደ ብዙ ሐሳብ አለ። ልክ እዚህ ውስጥም የምናያቸው ነገሮች አሉ። አሃ የሚያስብሉ ልክ አሁን ቅድም መምህር ማባል የተጠቀመበት ቃል አለ። ፍቅር የሚመስል ፍትወት ወራሱ ወር በሰው ባህሪ ላይ ወቅት በሰው ባህሪ ላይ ያለው ተጽዕኖ ይሄ ብቻውን የሚገርም የሚያመራምር የሚያፈላስፍ አይነት ነው። እዚህ መጽሐፍ ላይ ስለ አንድ ሊቃውንት ሲቀበሩ መጽሐፎቻቸው ማብረው ይቀበሩ እንደነበረ የሚነገር ነገር አለ እና አብ ሲሞቱ አንድ ሊቃውንት ያነቡት የነበረ መጽሐፍ አብሯቸው እንዳይቀበር የተናዘዙ አሉ። እንደገና ደግሞ እነዚያ ሊቃውንት ሲቀበሩ መጽሐፎቻቸው አብረው እንዳይቀበር ደግሞ ተጋድሎ የፈጸሙ አሉ። ይሄ ተአምርቱ ምንድነው? አሁን የሚደረጋል ይሄ ነገር? አሁን እንኳን እኔ ባብዛኛው አላውቅም። አሁን ያሉትን እግዚአብሔር በሚያውቀው እነዚህ በታሪክም አሉ። እነዚህ መጽሐፍ አብረዋቸው እንዲቀበር የሚፈልጉና እንዲሁ ደግሞ እንዳይቀበር ደግሞ የሚፈልጉ ነገሮች አሉ። አብረው የሚቀበሩ በአብዛኛው በጣም ትልቅ የሆኑ መጽሐፎች ናቸው። አሁን ዛሬ ዓለም የተራቀቀባቸው መጻሕፍት በእኛ ሀገር አብረው እንደተቀበሩ ነው፣ ከሊቆች ጋር ማለት ነው። እንግዲህ ወደኋላ ሂደን አንድ ችግር ያለው ነገር ምንድን ነው? በእኛ ሀገር ሀብት ነው የምንወራረሰው። አባት ሲሞት ሀብት ነው እንጂ የሚያወርስ ጥበብ ራሱ አያወርስም። የቅኔ መምህራን በራሱ ለልጆቻቸው ብዙ ነገር የማያወርሱት አሉ፣ ጥበብ የተባለውን ነገር እና እነሱ ሲያልፉ የሚያልፍ ነገር አለ። አሁን በገጠር እኮ ብዙ ጊዜ ስትዞሩ መጽሐፎቻቸውን ስትፈትሹ ቁጥር ብቻ መጽሐፍ አለ፣ ቁጥር ብቻ ማለት ነው። እና አሁን ከዚህ ጋር 3 ቁጥር አለ፣ ከዚህ ጋር ደግሞ 7 ቁጥር አለ። እና 7ና 3ን አገናኝተህ መፍታት ካልቻልህ አይገናኝም። ይሄ 7ና 3 ቁጥርን ያረጉና እነዚህ አንድ ናቸው ይሉሃል። እና እንደዛ ካሉ በኋላ ይሄ ምንድን ነው ሐሳበ ሰማይና እለት ብለው ያስቀምጡታል። እና 7 ሲሉ ከእሁድ ጀምሮ እስከ ቅዳሜ ነው፣ 3 ሲሉ ደግሞ ከአረብ ጀምሮ እስከ ማክሰኞ ነው። ያ ማለት ምን ማለት ነው? በስነ ፍጥረት ህግ እሁድ ማለት መጀመሪያ ማለት አይደለ? ዓለም የተፈጠረ እሁድ ቀን አይደለ? ከእሁድ ጀምረን እስከ 7 ስንቆጥር እስከ ቅዳሜ ስንቆጥር 7 ቀን ነው። ደግሞ ፀሐይና ጨረቃ የተፈጠሩ ረቡዕ አይደለ? ከረቡዕ ጀምረን ደግሞ እስከ ማክሰኞ ስንመጣ ደግሞ 7 ቀን ነው። በፍጥረት መልኩ ካየነው ግን ከእሁድ እስከ ማክሰኞ ስንት ቀን ነው? 3ኛ ቀን ነው። እንዲህ አይነት ሆኖ የሚገናኙ ነገሮች አሉ። የእንትን እዚህ ምንድን ነው የቁጥር ቀመር የሚባሉ ትምህርቶች ማለት ነው። እና በእንደዚህ መልኩ ብዙ የተጻፉ ጥበባት ጥበብ ሲባል ይሄ አንዳንድ ጊዜ በእኛ ሀገር ሰው እይታ ጥበብ ማለት አስማት ነው ብሎ የሚያስብ ሰው አለ። አሁን ያልተቀረፈውና አገሪቱንም እያሽመደመደ ያለ ሌላው ቀርቶ የታወቁ ደራሲያንን የባህል ሐኪሞችን ሁሉ ዝም ብሎ እያምታታቸው ያለ ያልመረመሩት ያልፈቱት ሀገሪቱ ላይ ደግሞ አቅጣጫ ስተው ለህዝቡ የሚያስተላልፉት ነገር አለ። እንዲህ አይነት ነገሮች ማለት ነው። ኮሮና በመጣ ዘመን እኔ ብዙዎችን እየታዘቧቸው ነበረ። ይሄ እንዲያርገን እንፈተዋለን ምናምን ምናምን፣ በእውነት ካልሄድነ በቀር ይሄ ምንድን ነው ተከታይ ለማብዛት አድናቂ ለማብዛት ምንሰራቸው ስራዎች ሁሉ እኛም ነው የሚያሳፍሩ። እንዲህ ተሰብስበን ማውራት የለብንም። መጀመሪያ መፍጠር ነው ያለብን፣ መጀመሪያ መፍጠር ነው ያለብን። እና እንዲህ አይነት ነገሮች አሉ፣ በቁልፍ የተቆለፉ በጣም በቁልፍ የተቆለፉ ማለት ነው። እና እነዚህን ቃል በቃል እጅ በእጅ ካልወረስናቸው እንዲሁ ዝም ብሎ ወድቀው ነው የሚቀሩ። በዋናነት ግን እንዲህ አይነቶችን መጻሕፍት እንግዲህ ይዘዋቸው የሚቀበሩት ምንድን ነው? አንዳንድ ጊዜ ትውልድ እንዳይጠቀምባቸው ሊሆን ይችላል፣ ሌላ ጊዜ ደግሞ ሊጎዱም ይችላሉ፣ ሀገር ሊያፈርሱም ይችላሉ ብለው ከመፍራትም አንጻር ይመስለኛል። መቼም በሚነገርም በማይናገርም በማይነገርም ነገር ያው ይዘዋቸው ተቀብረዋል። እንግዲህ እዚህ ጋር እንደተጠቀሱት
የብራ መብረቅ የሚወርዱ ሰዎች እንዲሁ ማታ ማታ አሁንኛ መብራት ነው አይደል መንጠብቀው ግን መጻፉ ራሱ የሚያበራላቸው ሰዎች እንዲህ እንደ አይነት ነገሮችን ይዛቸው እንደተቀበሩ ነው የሚነገር ሚገርማ አሁን ይሄ አንድ ከፈታህልኝ ከመለስክልኝ ጥያቄዎች ማከለ አንዱ እማቃቸው ሰዎች አሉ የገዘው ቀት የቅኔው ቀት አላቸው ተብሎ የሚመሰከርላቸውና በተለያየ አጋጣሚ ታዩ መረኮች ላይ ይገኛሉ እና አንዴ ቅር ብሎኝ አንድ ጥያቄ አስቼ ነበር እና እዚህ ማንታንስተዋል ባለ ስልጣናት ፊት ጭራቸውን እየቆሉ ያልሆነ ነገር የሚናገሩ ባለቅኔዎች አሉ ያለ መወድስም ያቀርባሉ ከወጥ በተጨለፈ ቁጥር ባለ ስልጣን በመጣ ቁጥር እንደዚህ ይሄ አይደለም እኔ በነባ በማቀው ይያልኩ ነበር እነዚህ ላይም ካራክተሮቹ ዲያሎግ በህይወት ያለ ሰውና በህይወት በሌለ ሰው ላይ የሚቀር መወድስ ከምን ድረስ መሆን እንዳለበት የሚናገሩት የተተቸበት መንገድ እጅግ በጣም ተገቢ ነው ከግንባር ላይ ብር እንዲለጠፍለት እንደሚፈልግ አዝማሪ አይደለም ባለቅኔ ይተነብያል ይፈላሰፋል ብዙ ነገር ይናገራል ይሄ በደንብ ይታያል አንድ ደግሞ ስለ ተዋናይ እንግዲህ በተለያየ መንገድ ስሙ ይነሳል ባለፈው ሳምንት የተፈራ መጻፍ ስናነሳ ሐሰሳ ላይ የገጸባህሪውን ስም ተዋናይ ያረገችው ይሄ ቅኔውን ለማቆየት ነው ስለ ተዋናይ በእውቀት ስዩም ግጥም ጽፏል ስለ ተዋናይ ስቱዲዮ ሚላለ አለ ጋሻ ያለ ሙላት እንኳን ልጁን ተዋናይ ብሎ ነው የሰየመው ስሙ ይመላለሳል ግን ሰዎች ተዋናይ ይያሉ ሲያበላሹት ይታያል ባለቅኔውን ተዋናይ ሌላ ነው ተዋናይ ሌላ ነው አንድ ሰው ምን አለኝ አንድ መምህር ማበል ምን አለኝ ተዋናዮች ብዙ ናቸው ያንዱን ታሪክ ለአንዱ የተሰጠ በተለይ እኔ ማቃቸው 3 ናቸው አለኝ ያንዱ ታሪክ ለአንዱ የተሰጠ የተሟላ አረጉት እንደገና ደግሞ በጣም አስማታዊ ድግምት የሆነ በቃ ለማመን የሚቸግር ነገር የሚያደርግ ነው ተብሎ የተነሳው ነገር አለ እና እነት ብዙ ናቸው ወይ እንደገና ያ ለብዙዎቻችን ህልም የሚመስል ምናልባት በሰለጠነው ዓለም ቢሆን ወደፊት ማይቀርም በጣም ብሩህ የሆኑ ልጆች እየመጡልን ነው ፊልም ሰሪዎች ፊልም ሊያደርጉት እንደሚችሉ አውቃለሁ ገምታለሁ ሞትን ለ7 ዓመት መገዘት የሚለው ላይ እስኪ ያውን ይህ መጻፉን ስላላለቀ ሲያለቅ ነው ምንነጋገርበት ምናልባት ሞት መገዘት ሲባል እንግዲህ መገዘት በቃል በደብዳቤ ነው ያኛው ግን ያው መገዘት ሲባል ትንሽ ተፈጥሮን በተፈጥሮ ነው እንግዲህ እንጂ ዝም ብሎ መገዘት አይደለምና ያንን ነገር እንነጋገርበታለን ወደፊት የዚህ ቀጣይ አንድ መጻፍ ይኖራልና ያን ጊዜ ትንሽ የት ሄዶ ነው የገዘተው እንዴት ነው ያገኘው ምናምን ምናምን የሚባሉ አው አይ ግን ይሄ ግን ዝም ብሎ አሁን እኔ ከዚህ በፊትም የጻፉት መጻፍ ወደፊትም የምጽፈው መጻፍ እዛ ቦታው ላይ አንድ ሰው ሲሄድ አፍሮ ማይመለስበት ጠይቆ ታሪኩን ይዞ የሚመጣበት ነው እንዴ ዝም ብሎ እንደዛ ነገር አላደርግም ይሄ ዓለምን ፈጠሬ አላተም ፈጠሬ ሳይሆን ራሱን የቻለ ቦታ አለ እና ተዋናይ እዚያ ጋር መላከ ሞትን እንዴት ነው የገዘተው ለምን ገዘተው ያ ቦታ ዛሬ ብንሄድ ምንን ያሳያል መሄድ ይቻል ይሆን ይመስለኛል እና መጻፉ ሲያለቅ እንደዚህ አድርገን ያን ጊዜ ምን ፈታው ነው የሚሆነው የሆነው ሆኖ እንደዛ ነው እንግዲህ ምንድነው የቀረ ሌላ እሺ ተመልሷል አዎ ተዋኔ ሁለት ናቸው 3 ናቸው የሚለው ተዋኔ ያው በነገራችን ላይ እሱ አሁን የመጣ ጥናት ነው ተዋኔ የሚባለው 3 ናቸው ምናምን ተዋኔ አንድ ነው የሚታወቀው ተዋኔ ማለት ነው ግን ሰዎች አሁን ተዋኔን እናጠናለን አሉ ጀመሩና ክፍለ ዘመኑ ተምጣጣባቸው ከዚያ በኋላ ደግሞ ህዝቡ የሰጠው እንትን ይሄ የተዋኔ ስራና ያኛው በቅኔው የተገለጠው ተዋኔ እንትን አላቸው ይሄ ምንድነው ግራጋባቸው ሁለት ተዋናይ ፈጠሩ እዚያ በኋላ ማለት ነው ሁለት ተዋናይ ፈጠሩ እንጂ ተዋናይ አንድ ነው በነገራችን ላይ ይሄ ተዋናይ አሁን እንግዲህ ማን ነው እንደ ገብረስላሴ ዋቅጀራ የሚባል በዚህ በመጻፋቸው ተቀሰውታል ሌሎችም ተቀሰውታል በተለይ ካጼ በካፋ ጋራ የተቀሰሩት ሰዎች የተዋናይን ስም ካስማት ጋር አይይዘው ነው በአብዛኛው የተቀሰሩት ማለት ነው እና ተዋናይ አሁን ግራ የሚያጋባው ከእንደዚያ ጋር ስለተተቀሰ ነው እንጂ ሌሎች ሰዎች ደግሞ የተዋናይ አባት ዲዲማስ ይባል ነበር ሰፈሩም ከዚህ ጋር ነበር
ያስተማረውም ከዚህ ቦታ ነው እንዲህ ቦታውን ሁሉ ልጅ ያይቻለሁ ለምሳሌ አሁን እኔ ስም ሳልሰጣት ከመቀርብየ ታብርስል የገለጽኋት ውሃዋ አሁን ድረስ አለች ሰዎች ሲያዩ እዚህ ጋር ነው የተሰወረች ቅኔ ውሃ ምትባል እና ለመራረዴ ማየሰማሪያ ቀሰማ በጽው ኤልሳ ድምጸ ብርቴ የሚላን ቅኔ ያለና ያ ምንድነው ተዋናይ ካለፈ በኋላ ለህየቷን የዘር ሐረጎች አሉ አሁን ድረስ የሚያስተምሩ ማለት ነው እና ውሃዋን አግንቷት በአጋጣሚ ከተጣ በኋላ ቀሰማ በጾም ማየሰማሪያ እንግዲህ ሰማሪያ ውሃ ይሄ ምንድነው መራራ ነው አይደል ተብሎ የተጻፈ የተዋናይ ውሃ ግን ይሄ ምንድነው ጉረሮዬን ከፈተልኝ ወይንም ደግሞ ምስጢር ገለጠልኝ የሚል ቅን የሚያደርጓሉ እና አዛጋ ነው እንግዲህ ውሃዋን ልጅ ዛሬ ድረስ ማለት ነው ውስጡ እኔ ደስት በየገለጡት ሸለቆ ነገር ነው እንዴ ተራራ ነገር አለ ከዚያ ጋር በቃ ወስዶ ማንኛውም በቃ ይሄ እረኛ የሚባለው ነገር ወስዶ ያሳያቸዋል ከዚያ ቦታ ማለት ነው እና ተዋናይ እኔ የማውቀው ተዋናይ አንድ ነው ክፍለ ዘመኑ ስለተምታታ ሰው 3 4 አርጎ ሊፈጥረው ይችላል እንጂ ተዋናይ አንድ ተዋናይ ነው ወደ ሰው መጣለው አንድ የመጨረሻ ጥያቄ ተዋናይንም ስላነሳ የተዋናይ ህይወት ይገርማል በቃ በቅኔዎቹ ፍልስፍናው በብዙ ተነግሮናል አንዳንዴ ይሄ ነገር እንዴት ነው የሚያስብል የተአማኒነት ጥያቄ ማንሳት ሳይሆን እንደዚህ አይነት ድርሰት ውስጥ ብዙ ስለሚታይ ግን እንዴት አየኸው የሚያስብል ሌላ ትርጉም አለው ወይስ እንዴት ነው ተዋናይ ካረፈ በኋላ የራሱ ፍየል የገዛ ፍየሉ ቅኔ መዝረፍ እንደተችል ተደረገ እንዴት ነው እስኪ እንትን ፍየሏ ቅኔ አይደለም የዘረፈችው የፍየሏን ስጋ የበላው ተማሪው ነው ቅኔ የዘረፈ እዚያም ጋር አዎ ምንድነው እንግዲህ ይቺ ውሃ ነበረች ውሃዋ ማለት ነው እና ተዋናይ የፈለገው ውሃዋ ለፍየሏ ማጠጣት እና ውሃዋ በዚህ ሲጓዳት ስጋዋ ጋራ ያችን ማረድ ከዚያ በኋላ ደግሞ ሰርቶ አብልቶ ሊቃውንቱን የቅኔ ዘራፊ ማድረግ ነው የፈለገ እና ሰጣት ውሃዋ እዚያ ውሃ ማን ነው ፍየሏ ያው የራሷን መንቀሳቀስ ጀምር አረዳት አርዶ አርከለዲስ የተባለውን ተማሪውን ይጨጓራል አይደል በገጠር ወንዝ ዶም ይታጠብ አጥበህናለው ሌላ ስጋዋን ደግሞ አደይ ለምትባለው አለህቱ ሰርተሽ ቆይኝ እኔ አካባቢውን ሰዎች ጠርቼ ልምጣ ብሎ እንዳትቀምሱ ግን መካከል አንተም ከጨጓራው እንዳትቀምስ አንቺም ከስጋው እንዳትቀምሽ የሚል ትእዛዝ ሰጧቸው ያው በአካባቢው እንደሄደ እሷም ወጥ ስታማስል ወጡን ቀመሰች ከዚያ በኋላ ጌጤር ጌጤር እንበለ ጌጤር ለልብ ካልወጡ ምስጢር ብላ ቅኔ ዘረፈች እዚያ ደቀ መዝሙርም ጨጓራ ሊያጥፍ ሂዶ እንግዲህ ስጋ ነውና ሳሳ ቆርጦ ሲቀምስ ጥሉል ጥሉ ለገርማ አና ሞርሞሪዮን ያርባ አና ሞርሞሪዮን ጉህ ላይ ግዮን ጋላየን ኳራና ሀቅሌ እወርማይ ግበየዱ ጋዳ ገይድ ቴልጌል ቴልፌረስወር ዛይ ወገይድ ግዮን መስፍነ ፀሐይ ዘከለሎ አድማስ ርእ የሚል ቅኔ ዘረፈ እና ከውሃዋ ጋር በያዙን የሚገልጠው ይህ ቅኔው ነው ግዮን የአባይ ወንዝ ነው ጋላይወንም ራሱ ወንዝ ነው ኤወርም የውጭ ሀገር ውሃ ራሱን የቻለ ነው በመጽሐፍ ቅዱስ የተጠቀሰ ነው ሀቅሌ ኤወር ማይማይም ያው ውሃ ነው አይደለ እና ምስጢር ሁሉ ያለው ከውሃ ነው ብሎ እነዚህ ግን የሚጠኑ ያልተጠኑ ቅኔ ያልተጠና ቅኔ ነው በነገራችን ላይ እኔ እንደውም ይህን ቅኔውን ምን ያደርግልኛል ከዚህ ውስጥ መክተት ብዬ ነበረ ግን አንድ ሰው ለወጣው ከታርጌ ልጥለው ስል አይ ሊጠናኩ ይችላል ዝም ብላ አስቀምጠው እና ቅኔው ይቀመጥ ሲለኝ ዝም ብዬ በቃ መጻፉ ላይ አስቀመጡት እና አንዳንድ አንባቢዎች አይ እንዲው ዝም ብለ ግዛ አብዝተህበታል ቅኔ አብዝተህበታል አልገባንም ይላሉ በአብዛኛው አጨራጨር ቅኔዎች አው የኔ ናቸው በነገራችን ላይ አው ሙሉ ቅኔዎች የኔ ናቸው የተጠቀሱት የተዋናይ አንድ ቅኔ ተቀሻለሁ የክፍለ ዮሐንስ አይ እንዲውም የተዋናይ ዝም ብላ አው አንዷ ዜማ ተቀሻለሁ ሙሴ ፈጣረ ፈጣሪሁ ወፈጣሪ ፈጠረኪያሁ የሚለውን አንድ ቀን የተቀሻለሁ የክፍለ ዮሐንስ አንድ ረጅም ወድስ ተቀሻለሁ ከዚያ በኋላ ደግሞ እነዚህ ጌጤር ጌጤረን በለ ጌጤር አሁን ያልኋቸውና አደይ አደይን በለ አደይ የሚል እነዚህን ዝም ብሎ በማጠቃሻ ተቀሻለሁ ከዚህ ውጭ እኔ ናቸው ቅኔዎች በራሱ ማለት ነው እኔ ፈጠርኋቸው እኔ ወደ አማርኛ ተረጎምኋቸው እኔ ሐሳቤን ተነተንሁባቸው በቃ እንደዚያ ተፈጸመ ማለት ነው እሺ ምን ይላል እዚህ ላይ አሁን ያለውን አንድ አንቀጽ ለማንበብ ነው ይህን ፍልስፍና ለሊቃውንቱ ለመግለጥ ከመንጋው አንዲት ፍየል መርጦ ከታብር አቋደሳት ያ ቀባጣሪ መላሷ ከታብር ውሃ ጋር ተደምሮ ያስቀባጥራት ጀመር
እኔ መዝረፍ ጀመረች ያሎ ገታር ያላደጋችሁ ልንገራችሁ ፍየሎች አንድ የሆነ ነገር ከተከሰተ ወይ አውሬ ከመጣቸው የሆነ ነገር ከተከሰተ ባ ያሉ አገር ምድሩን ነው የሚዞሩትና ያስቀባጥራ ጀመር ማለት ዋውን ስትጣ ይራስን አለመቆጣጣር አለ አይደለ የፍየል ምላስ ነው አስበው የፍየል እግር ነው እዚያ በላይ ታብርተ ጀመረ ያቀባጣሪ ምላሷ ከታብሩ ሀገር ተደምሮ ያስቀባጥራ ጀመር ቅኔ መዝረፍ ጀመረች መወድስ አፈለቀች እንደ ባለቅኔ ተቁነጠነጠች ፍየሏ መወድስ ዘራ ለአምሮ ቢረዳውም ለተዋናይ ልሳነ ሰብእና ልሳነ ጠሊን ለማዘመድ የሚያስችል ጥበብ አልነበረውም ሊነጥቃት ፈልጎ አቃተው ይያል ይሄዳል በጣም ብዙ ጥያቄዎች ብዙ ሐሳቦች ማስነሳት የሚችል ነው ብዙ አለኝ ግን እናንተ ነው መስማት ስለሚያስፈልግ ሐሽማል እስኪ የነና ጥያቄዎቻችሁ ሐሳቦቻችሁ ካነበባችሁ በኋላ ፈጠረባችሁ ስሜት አመሰግናለሁ መጻፍን አንብያለሁና በጣም ወድጃለሁ በተለይ የቃላት የቃላቱ ብዛት ጥራት በጣም የሚገርም ነውና በጣም ወድጃለሁ ግን ሁለት ጥያቄዎች አሉ አንዱ ጥያቄ ምንድነው ጥበብንና ስልጣኔን ስታወዳደር ይታያልና ለኔ ስልጣኔ ማለት ጥበብ የስልጣኔ ግባት እንጂ ሁለቱ የተለያዩ ናቸው ብዬ አላስብም አንተ ጥበብን ከስልጣኔ በላይ ነው ብለህ ነው ያሰብከውና እንደው ያሰብክበት መንገድ ብታስረዳ ለኔ ጥበብ የስልጣኔ ግባት ነው ብዬ ስለማስብ ማለት ሌላኛው መጻፉን ስናነብ በብዙዎቻችን የሚመጣው ጥያቄ በየማሰበው የተጨባጭነት ጉዳይ ይመስለኛል አሁን ብዙ አንባቢ እውነት ነው ወይ እውነትነቱ እንዴት ላረጋግጥ ይችላል ተግባራዊነቱ እንዴት ነው ወላለ ወደ መሬት ልናወርደው የምንችለው ሐሳብ ነው ወይ ነው ወይስ እንደው ማማ በሰማይ አይነት የተንጠለጠለ ሐሳብ ተግባራዊ ሊሆን የማይችል የማይጨበጥ ነው ወይ አይነት ነገር ጥያቄዎች ይመጣሉና ይሄን ነገር እንዴት ታየዋል አመሰግናለሁ እሺ አመሰግናለሁ መምህር ማዕበል መጻፍህን አንብያለሁ ይቅርታ ይቅርድም ወንድሜ ወዳጄ ልቤ እንዳለ ካለው ጋር አለው የኔታ ፈቀደል እንዳያራርቀን አንተ ብዬ ብትጠቀም ይሻላል እና መጻፉን ብዙ ጊዜ ስለሚያርቅ ይቅርታ መከት ላቋርጥ እሺ መምህር ማዕበል ያሉት ሰይጣንና ደራሲ አንተ አይባልም በዚ አልበልካም ግን እኔ በቀጠል ይችላልና ደስ ይላል መጻፉን በጣም አንብቤዋለሁ ደገምኩት ለሁለተኛ ጊዜ ነው ያነበብኩት መጻፍ እንዳንተ ያለ ጻፊያን ቀደም ብለውም ነበሩና አዲስ አለማየሁን ማንሳት ይችላል ሌሎችም በቅርብም ነጋሲ ግዴ ደግሞ አሉ በግዝ ላይ ጻፉት ያንተን ስታይል ይዘው ነው ተመሳሳይ ነው የልሳን ጉዳይ ነው አንተ በአማርኛ ጻፍከው እሱ ደግሞ በግዝ ጻፈው ጦማረ ማዋት የሚለው መጻፍ ነው ይተባላቸው ግን ተመሳሳይ ነው እንዲህ ሲወጣ ደስ ይላል ጥበብ ከየት እንደተነሳች እናውቃለን በተለይ አሁን ብዙ ጊዜ የግሪክ ሚቶች ይደነቃሉ በቅኔ ቤት ደግሞ ያሉ ብዙ ነገሮች አሉ የሚነገሩ አሉት አንዳንድ ተዋናይን አሁን ቀደም በጣም ገዘፈ ተባለ እንጂ ኤስድሮስን የሚያህል ታላቅ አባት አሁን የሚያውቀው የለም አራት አይና የሚባለው ማለት ነው እንደነ ኤስድሮስ ያለው ሌሎችንም ነገሮችን ለማውጣት እንደው ብንሞክር ደስ ይለኛል ያልታወቁ ገና ያልተፈለቀቁ ልቃቂቶች በጣም በርካታ ነገር ቤተክነት ውስጥ አምቀው ኖራል የቤተክነት ዕውቀት እንደንጋ ዲክላይን ነው ያደረገ ያለው በቀደም አራት አይና የሚባለው ነገር ሰፊ ነገር ነበር አሁን ግን ወቀቱም ሌላው ላይ ወደ ታች እየወረደ እየተነቀፈን ያለበት ዘመን ነው ያለው እንድትቀጥል ነው እንትም ብለው እነዚህ ሚቶቹ ለቅኔ ማዳበሪያ ብለው ነው የሚነገሩት ውስጣቸው ሲፈተሽ ነው በርካታ ጥበቦች አሉት ጥበብ እናንተም ስትተረጉሙት በሁለት ነው ተንኮለኛም ለማለት ተቀሙታላችሁ የቅኔ መምህራን በነግራችን ላይ ባረከ ብሎ እኮ ረገመ ይሆናል ባረከ ብሎ አመሰገነ ይሆናል ልሳኑ ራሱ ለሁለት የተሰጠ ነው የቅኔ መምህራን አመሰገኑ ብሎ
መሳቅ አይቻልም አኩረፍም ብሎ እንደው ሊከፋ አይገባም ሁለቱንም መንገድ የሚያስኬዱበት ነገር አለና ጥበቡን አሁን ቀለል ብታረጉት አሁን ተወሳስቧል ቀኔ በጣም ታወሳስቡታላችሁ እንጂ በሶስት ወር በአራት ወር ቢሰጥ ቀለል ተብሎ ሊገባ የሚችል ነገር ነው ልሳኑም እንደዚያው ነው ልሳኑ ማለት ቋንቋው የግዝ ቋንቋ ያን አልከባድ አልነበር በጣም ያምር ፍሬንድ የሆነ ቋንቋ በጣም አድቀ ነው ከሰዎች ጭቅላት በላ አድርገን ስለአወሳሰብ ሁሉ ፈራው ሁሉም ደነገጠው እንዲቀልብላችሁ ደግሞ ወደ አማርኛ መጣችሁት ተለቁ ስተት የቅኔ መምህራኑ ላይ ነው እኔ ለወቅስ የምፈልገውና ወደፊት እንደው የነገር ቢታሰብ ቅድም የሸሸዋት ነገር አለ ወይ ደም የሸሸዋት ነገር አለ የጥበብና እንደው የሆሳና ነገር እንደው ገለጥለጥ ብታደርገው ደስ ይለኛል አመሰግናለሁ የሆሳና ወይ ደግሞ እዚ እስቲ እርሶ በከፋውት ስላየው በጣም ደስ ብሎኛል መጻፉን አንብቤዋለሁ እኔ የቸገረኝ ቋንቋ ነው ሜቢ በኔ ንባብ ልምድ አናሳ ስለሆነ ሊሆን ይችላል በጣም ብዙ መተርጎም የነበረባቸው ቃላት ወይም ደግሞ ህዳ ከስር ሊጻፉ ሊተነተኑልን የሚገቡ ቃላቶች ዝም ብሎ ተልፏል ከነዚህ ውስጥ አንዱን ላንሳና ተዋናይ ካል ነው ይላሉ ካል ከሆነ እና ከነሱ ከሆነ ያ ካል ማለት በእኛ ኔፍሊም የምንላቸው አይነቶች ናቸው ማለት ሲተነተኑ ኔፍሊም ምን የማቀው ትንታኔና አንተ ካል ብለህ የተነተንካቸው ነገሮች የተለያየው ነው እዛው ላይ ደግሞ ስትመለስ ምን ብለህ መለስከው ተዋናይ በደሙም በመልኩም ፍጹም ኢትዮጵያዊ ነው ኢትዮጵያዊ ደግሞ ከሆነ ቀኔ አቃል ኢትዮጵያዊ ሁሉ ይላል እና እኔ ኢትዮጵያዊ አይደለሁም ማለት ነው ቀኔ ላይ በጣም ሰነፈኝና ይህንን ብትመልስልኝ ደስ ይለኛል ሁለተኛ ስለ እህቱ አደይ ቀኔ ላይ ብቻ መጣያትና ወጥ ስትሰራ ከዛ ሰወርካት አደይ አጠገቡ ካለች የሱም ፍጥረት እንግዲህ ወደ ሰው ነው ማለት ነው እና ምን ነው ከወጥ ሰሪ ብቻ አስቀራት ስታቀርብ ምን ነው አመሰግና እሺ እነዚህ ተበልስና እንደመልሳለሁ እሺ እንደባንት ነገረኛለ ግን ከመጀመሪያው ጀምሬ ከወንድሜ ነው የምጀምረው ያው ጥበብና ስልጣኔ እንግዲህ ለምን መሰለ ጥበብና ስልጣኔ እንደየ አፈታቱ ይፈታል እንዳያበላሉ ይበላል እኔ ስልጣኔ ምለው የውስጥ ስልጣኔ ነው ስልጣኔ ብዬ ማምንበት ማለት ነው የቅኔ ተማሪ ነው እኔ ስልጣኔ ምንጫርዬ መስለው የሚለብሰው ፎጣ ነው ግን ፎጣ ለብሶ ጫካ ውስጥ ተቀምጦ ሁለት ባለ ትዳሮች ተጣልተው ሊያድሩ ይችላሉ ብሎ ቀኔ አምጥቶ ይነግራል ያ ሰው ማለት ነው ባለባበሱ ባረማመዱ ስትመለከተው ግን የስልጣኔ ምልክት አይደለም ባለባበሱ ማለት ነው እና እኔ አሁን ጥበብና ስልጣኔ ሊያያያሉ ስልጣኔ ዘመኑን መምሰል ነው ጥበብ ግን ዘመኑን መቅደም ነው አዚያም ጋር ያስቀመጡት እሱ ነው አይደለ ማን ነው ወንድሜ ማለት ነው ዘመኑን መምሰል ሁሉም ሰው ተነስተው እዚህ ጋር ያለው ፋሽን ልብስ ቢለብስ ሁሉም ሰው ዘመኑን ይመስላል ጠቢብ ግን ከመካከላችን 3 4 ተፈልጎ ከተገኘ እድለኞች ነን ማለት ነው እና አሁን አይተው ከሆነ ትውልዱ ሲጽፉ ነው ያነበቡት የቻይና ልብስ ለብሶ ሁሉም ሰው ተመሳሳይ የሰለጠነ ይመስላል ግን ተጋብለ ስላል ነገር ስትንትስትለው ምንም ይሄ ምንድነው ምንም ነገር እንዲሁ ከንቱ ሆኖ እንደዚህ ነገር ይገኛል ምናልባት እኔ ባገላለጼ አሁን እኔ በመገልጸው አነጋገር እንኳን ስታየው እኔ ጋር አሁን ስልጣኔ የሰለጠነ ቋንቋ የለም በመጻፊም ደረጃ በእኔም ደረጃ ይሄ ምንድነው እግራቸውን ወደሚጎትቱት ፎጣ ወደሚለብሱትና ከከተማው ስልጣኔ ይልቅ የቆሎ ትምህርት ቤት ህይወት ወደሚማርካቸው ውስጥ ነው አሁን እኔ ያለሁት ማለት ነው ስለዚህ አሁን እኔን ከስልጣኔ ውስጥ ብታስገባ የለውበትም አላውቀውም በዚህ በስልጣኔ ውስጥ ማለት ነው ምንም የለውበትም እንግዲህ ከተማ አሁን ሰልጥኗል ተልዱ ሰልጥኗል ብለን አይደል በእናምኑ እኔ የለውበትም ከዚያ ውስጥ ማለት ነው የለውበትም ግን ከስልጣኔ ውስጥ የለውበትም እንደ ሰዎች ይሄ ምንድነው ይሄ ከተማ የሚደረጉት የስልጣኔ ምልክቶች አሉ አይደል እነዚያን አልተከመም ማለት ግን አይገባኝም ማለት አይደለም ያ በተፈጠረው ለሁላችንም የተሰጠን ጭንቅላታችን ይሄ
ሰረገላ እሳት የሚባል የሚያስበው ነገር አለ። እኔ ለምሳሌ ይሄ ስልጣኔ የሚባለው ሰረገላ መሬት ነው። ይሄ ስጋ የሚያደርገው ማለት ነው። ጥበብ የሚባለው ደግሞ ሰረገላ እሳት የሚያፈለው ነው። እኔ እንዲሰለጥን የምፈልገው ጭንቅላት የላለ ያለው ሰረገላ እሳት ነው እንዲገነፍል የምፈልገው እንጂ እኔ ጅብ ልብስ ባለብስ ሱሪ ቢቀደድ ባይቀደድ ይሄ ስልጣኔ የሚባለው ነገር ለኔ ብዙ አይደለም። ያና እኔ እንደዚህ ነው መረዳው ስልጣኔ የሚባለውን ማለት ነው። ለምሳሌ ሸጋ መኪና ይሄ ውሃ የመሰለ መንዳት የስልጣኔ ምልክት ነው አይደለ? እኔ ባያጅ ይሄ ስልጣኔን ዝጭቅላቴ ውስጥ እንዲኖር ማረገው እንደዛ ነው። እንግዲህ ሁለተኛው አሁን እዚህ ጋር እንደምታዩት በገጽ ደረጃ ወደ 400 ገጽ ይደርሳል እና ከዚህ ውስጥ እውነት የሆኑ አሉ። እውነት የሆኑ ማለት ነው። ደግሞ በልብ ወለድ መልኩ የመጡ ደግሞ አሉ እና እዚህ ጋር አሁን እውነት ነው ሙሉ መጻፍ እውነት ነው ሙሉ መጻፍ ደግሞ ሐሰት ነው አይደለም። ግን እዚህ ጋር ደግሞ ወደ መጨረሻው አካባቢ እኛ ዝም ብለን ህፃን ሆነን የምንጠቀምበትን አንድ ነገር ተቀሻለሁ። ይሄ ምንድነው በገጠር ሸራሪ ተሸናብኝ የሚሉት ነገር አለና ይሄ ፊት የሚያቆስል ነገር ማለት ነው። እና እኛ ተማሪ ሆነን እንዲህ አይነት ነገር ለዚህ ንጋለን ምን ከሸራሪቶች ጋር ስለሆነ ምናደረው ይሄ ፊታችን ሸራሪት ከሸናበት አይን ያጠፋል። በነገራችን ላይ መጥፎ ነው። እንደው ህክምና ላይ እንኳን ራሱ የሰላ ህክምና ነው ብላችሁ ነው የለውም መሰለኝና እኛ ምናረገው የነበር ዋርካውን እናደማለን። ከዚያ በኋላ ይሄ ቁስሉ እንዳይሰፋ ዙሪያውን እንደዚህ እንቀባዋለን። ዋርካ ታውቃላችሁ አይደለ? የዋርካውን ደም ቅጠሉን እንደዚህ ስናረገው ወተቱ ይወጣል። እንዲያርገን እንቀባዋለን። መካከል ቁስሉ ነው። ከዚያ ቁስሉ ወደዚያ ይዛመድም አይሰፋም። ይቺ ደግሞ ትደርቃለች። እዛ በኋላ ምን ትላለች? ትወድቃለች ማለት ነው። እና እንዲህ አይነት ነገሮች አንዳንድ ነገሮች ዝም ብለው እዚህ ጋር ተራ ነገሮች ገብተው ሊሆን ይችላሉ። መጽሐፉን ግን በእኛ ዘመን ባይኖርም ሰዎች የኖሩት እና የጻፉት በነገራችን ላይ እንዴት እንደኖሩት ባላውቅም ሰዎች ግን እንደኖሩት እንደሰሩት ካፈ ታሪክ የሰማሁትን ነው በአብዛኛው የጻፉት። እና አልፎ አልፎ እውነት ሊሆን ይችላል። እኔ አሁን ማውቃቸው ከዚህ ውስጥ እኔ ራሴ ማውቃቸው አንዳንድ ነገሮች አሉ እንዲሁ ዝም ብሎ በልብ ወለድ መልኩ የተቀመጡ ደግሞ ለፈጠራ የተጠቀሙባቸው ግን ፈጠራ ይመስሉኝም እነዚያም ቢሆን በነገራችን ላይ በዚህ ምድር ፈጠራ የሚባል ነገር እኮ የለም። እኛ ባኖረውም ሌላ ሰው ኖሮታል ማለት ነው። እኔ ቀኔን ማስበው አሁን ተሰብስበን እዚህ ያለነዎች 50 ሰዎች ቅኔ ቤት ብንገባ እያንዳንዳችን ተሰጧችን እያንዳንዳችን የተለያየ ነው። እና ቀለል ባለ መልኩ ይገባዋል ደግሞ ዝም ብሎ በቃ ብዙም ነገር ኑሮ ብዙ አመትም ኑሮ የማይገባው አለ። ግን መምሩ ያብነት ትምህርት ቤትም ሆነ እንደው በትምህርቱ አለብ ደስ የሚለው ነገር ለተማሪዎች የሚሰጥ ተመሳሳይ ትምህርት ይሰጣል። አንዱ በደንብ ይከታተለዋል፣ አንዱ ደግሞ እንዲሁ ያው በእናንተስ በእንትን ትበላለጡ አይደለ? በዚህ በውጤት መበላለጥ የሚበላል አይደለ? ግን አብረን ነው አይደል የተማርን? አንድ ክላስ ገብተን ምናምን በሰዓትም በምንም አብረን ተምረን የመበላለጥ እንትን ግን አለ። አንዱ ዶክተር ሲሆን አንዱ መምህር አንዱ እንዲሁ እንደኔ ያለው ደግሞ እንዲሁ የሚወድቅም ነገር አለ አይደል? እንዲህ አይነት ነገር አለ። እና ምን ለማለት ቅኔናው ቀለል ባለ መልኩ መስጠት ይቻላሉ ይሰጣል። በነገራችን ላይ ግን የቅኔ ውስብስቡ ቋንቋ አለ ቅኔ አለ እዛ ውስጥ የሚሰጠው ማለት ነው። ቋንቋ የሚባለው ሙሉ ግዙን ማወቅ ነው። ቅኔ የሚባለው ግን ተሰጥኦን የሚጠይቅ ነው። እና ቋንቋውን ቅድም እንዳሉት ቀለል አድርጎ ማወቅ ይቻላል ቋንቋውን ማለት ነው። ቅኔ ግን ያው በተሰጥኦ ነው በአብዛኛው። እንግዲህ እንደዛ ይመስለኛል ዝም ብዬ ሳስበው ያው በተሰጥኦ የሚመጣ አይነት ይመስለኛል። ድርሰትም ስለሆነ ቅኔ ያው ድርሰት ነው። የቅኔ መምህሩ እኮ ተማሪዎች ቅኔ እንዲነግሩበት ወይንም ደግሞ ዘርፈው እንዲያመጡበት የሚነግራቸው አንድ ታሪክ ነው በእለቱ የሚውለው ዛሬ ስንት አሁን ዛሬ 17 ቀን ከሆነ ጻድቁ አቡነ ገሪማ ናቸው። እሳቸው ታምር ሰርተዋል። በታምራት እንዲህ ነገር አድርገዋል ያው ታሪካቸው ስለሚታወቅና ይህን ታምርን የሚመለከት ቅኔ ቆጥራችሁ ኑ ብሎ መምህሩ ታሪኩን ይነግራቸዋል አይደለ? ከዚያ በኋላ እያንዳንዱ ተማሪ የሚፈጥረው ግን አንድ ሺህ ተማሪ ቢኖር አይገናኝም። እያንዳንዱ ያው ጭንቅላታችን እያንዳንዳችን አይደለ? እና እንደዛ ነው የቅኔ ነገር ማለት ነው። ስለዚህ ቀለል ባለ መልኩ ይረዳዋል ማይረዳዋል። እኔም በቅኔ ትምህርት ቤት ስኖር አሁን አይቻለሁ
አንዳንዶች እንደው ሰልጧቸው በአንድ አመት በመንፈቅ የሚቀኙ ማለት ነው። አንዳንዶች ደግሞ እስከ 3 አመት እስከ 4 አመት እንዲህ ተራው ነገር ማለት ነው። እንዴ ተራ ነገሩ እንዲህ የሚያስቸግራቸው ሰዎች አሉና እንግዲህ ይህንን ያው እንደ ሃይማኖታዊ እግዚአብሔር አይመራችን ብሩህ እንዲያደርገው እንዲሁ ደግሞ እንደ ሰው ሰውኛው ደግሞ ተፈጥሯችን እዛ ጋር ይያዝ ይመስለኛል እንጂ ቋንቋ በጣም ቀላል ነው። አሁን ግዕዝ ማለት እኮ ቀላል ነው። መጣ ነው አይደልኛ? አሁን እገሌ መጣ ነው አይደል? ምን ይሄን እኮ ወደ ግዕዝ እንቀይረው መጻ ብለን አንመጨመር ነው። በላ ነው አይደል የሚባለው? በላ ብለን ወደ ግዕዝ መቀየር ነው። ቆመ ማለት እኮ ራሱን የቻለ ቆመ ማለት ነው። ዝም ብሎ እንደዚህ ማለት እንዲህ ነው። በቃ ከአማርኛ ጋር የተዘማመደ ነው። ከትግረኛ ቋንቋ ጋር ከአማርኛ ጋር ግዕዝ በጣም ይሄ ተቀራራቢነት አለውና ግዕዙን በቀላሉ ማወቅ ይቻላል። ማንም ሰው ያውቀዋል። እንዲያውም አሁን እኮ ብዙ ሰዎች ግዕዝን በደንብ እያወቁት ነው። እግረ መንገዴን እኔ አንድ ማስታውሰው የእነ መምህር የስድሮስን አይነት አራት አይና ሊቆች ለምን ስለነሱ አልተሰራም የሚል ጥሩ ጥያቄ ነው። ያው እነሱን እንግዲህ መስራት ነው፣ ምንም ጥያቄ የለውም። እነሱ ብቻ አይደሉም በነገራችን ላይ ማለት ነው። በእልፍ ይህ ምንድን ነው? እልፍን እጠቀማለሁ በአብዛኛው። በሺህ የሚቆጠሩ ብዙ ሰዎች አሉ እና የእነዚያን የህይወት ታሪክ ራሱ ብንሰራላቸው ደስ ይላል። እነሱ ወደ መቃብር ሲወርዱ እኛ ልጆቻቸው ደግሞ ስለ እነሱ ካፈ ታሪክ ተነስተን ሙሉ ታሪካቸውን ስለማናገኝ ካፈ ታሪክ ተነስተን ብንሰራላቸው ትውልዱ እንዲሁ ቢያነበው ባያነበውም ችግር የለውም እና እሱን መስራት ነው እንግዲህ ጠንክሮ። አዎ እሱ ጋር ምናልባት ሆሳዕናና ጥበብ የሚባለው ግን ቅድም አሁን እንትን ጥበብ ሁሉም ነገር ጥበብ ይባላል። ቀሚስ እንኳን ይሄ ጥበብ ነው አይደል የሚባለው? ወርቀ ዘቦ ቀሚሱን እንኳን ራሱ ምንድን ነበር የሚባል? የጥበብ ልብስ አይደል የሚባለው? እስከሱ ድረስ እንግዲህ ጥበብ የሚባለው ፍልስፍና፣ ጥበብ እነዚህ የትኛውንም አንድ ሰው ለምሳሌ ብዕር አንስቶ ቀለም እዚህ ጋር እንዲያርጎ መጻፍ ጥበብ ነው አይደል? ቃሉን መፍጠር ሳይሆን መልካ ምድሩን ማን ነው መልካ ፊደሉን መጻፍ ጥበብ ነው አይደል? እና ከሱ እንመልከተው እንግዲህ ይሄ ሆሳዕናና ጥበብ የሚባለው ያው አንዳንድ ጊዜ ይለያያል። እንደ ሰሪው ነው የሚለያየው ነገር ግን ማለት ነው። አሁን ለምሳሌ በቅኔ ቤት ታሪክ ሆሳዕና ስጠኝ ሲባል አንድ ተማሪ ትምህርት የማያስረሳ ወደፊት ያለውንም ትምህርት የሚገልጥ መድኃኒት ስጠኝ ማለት ነው። አሁን በዚህ በትምህርት ቤቱ አነጋገር ማለት ነው። ጥበብ ሲባል ግን ያው የተለየ ነገር ነው። የትኛውንም ስነ ጽሁፍ ሊሆን ይችላል፣ ቅኔ መፍጠር ሊሆን ይችላል፣ ምናምን ምናምን ወዘተርፈ ወዘተርፈ አለው። እሺ አዎ፣ ቋንቋ ትንሽ ከበድ ይላል። በነገራችን ላይ ቅድም አንተ ባነሳው መልኩ አይደለም ቋንቋው የሚከብደው ማለት ነው። እኔ እየሰማሁት ያደግኩት ቋንቋ ወረዶ ፈተ ነው ማለት ነው። እና ያው ቅድም ነገርኳችሁ እድገቴ ከግዕዝ ጋር ስለሆነ ከእናንተም ጋር ራሱ በቋንቋ መግባባት አልችልም። አሁን እኔ ስናገር እኮ ዛሬ ደግሞ እንደው ምን ነረኛ አምጥቶ ነው ሲያስቸውብን ይዋለ ነው እኮ የምትሉ አሁን እኮ እንደማይገባችሁ እኔ የምናገረው ነገር እንደማይረዳችሁ ለእኔም እንደማይረዳኝ እኮ አውቀዋለሁ። አሁን እንኳን እንደዚህ እየተነጋገርን ማለት ነው እና ሚስተው ምናምን እንዳይመስላችሁ አሁን እኔ ማወራችሁን ቋንቋ በከተሜ ቋንቋ ነበር ማውራት የነበረብኝ አይደለ? ግን የታመጣዋለሁ እንግዲህ 4 ኪሎ መፈጠርን ይጠይቃል። እንደና ለማጆ ገላጋይ በእናንተ ቋንቋ ለማውራት 4 ኪሎ ላይ ሆን እንደዛ። እና የከበደህ ከሌላ ቋንቋ ከሌላ ስለመጣ ሆይ ምናምን አይደለም፣ ዝም ብሎ በባህሪው ነው። ይሄ ከዚህ ጋር እኔ ምንድነው ቃላት ሳሰፈር ከጭንቅላቴ በአብዛኛው የሚቀደው ነባሩ አማርኛና ከዚያ በኋላ በግዕዝ ሰዋሶ የማውቀው ነው እዚያ ጋር ያርፈው ማለት ነው። እና ይህንን ለማስተካከል ምኑም ነገር ምን ያህል እንደደከሙ እኔ ነው የማውቀው። ሌላው አሁን ይተርጎም አንዳንድ ነገሮች ግን በተርጎም የሚገባቸው ነገሮች አሉ። ፉትኖት እየተሰራላቸው ብለኛል። የትኛው እንደሚከብድ የትኛው ደግሞ እንደሚቀል ስለማላውቀው ነው እንጂ እሱም ቢሆን ኑሮ ሰራው ነበረ። መስራት በጣም ቀላል ነገር ነበረ። ድንቅ ነው። ቋንቋን በተመለከተ አንድ ነገር ልበልና ከዛ አንድ ጥያቄ አስከትላለሁ። አሁን ያለነው አውደ ምሕረት ሳይሆን እንደዚህ የጥበብ መድረክ ነው እና ነፃ ሆኜ ሳወራ አማርኛን አሁን እንደ ውብሴት ብናያት አልኩ፣ እንደ ውብሴት ብናያት አማርኛ ቋንቋን ጃርሶ ሞት ባይኖር ኪሩቤል፣ መምህር ማዕበል ፈጠነ፣ አለቃ ትዝታ ለማ ኃይሉ ያቆላምጧታል። አማርኛን በጣም ነው ሲያቆላምጧት የማየው። ይህቺው አማርኛ ባሉ
ጋር ስትገባ ደግሞ ባሉ ከራሱ ከአማርኛ ጋር ያድራል። ጋሽ ስባት በውቀቱ አማርኛን መንገድ ላይ ስታልፍ ያገኙት በቃ እየጠበቅኩሽ ነበር ብለው ይዘዋት ነው የሚሄዱት። አለማየሁ ገላጋይ ከኋላ ከፊት ሆኖ ነው ተመልከቱ ውበቷን እያለ ከርቀት የሚገልጽልን። በድሉ አግዝራ ዶክተር እሱ ከሆነ ደግሞ ከኋላ የምትለው ገብቷቸዋል ግን እያለ ያብራራልናል። ሀዲስ አለማየሁ ዳኛቸው ወርቁ አደፍርስ ደግሞ ቢሆን እያንዳንዷ አንቺ ምትረጫቸው ካንቺ አንደበት የሚወጡ ቃላት ስንቅናቸው ቅርስ ናቸው እያለ ይሰበስባል። አዳም ረታ ቢሆን ደግሞ ይካድማታል። እጣላጭ ስልሽ፣ ሰንደለለኩስልሽ፣ ሽቶ ላርከፍከፍልሽ፣ ምን ላርግልሽ ብሎ ሚንከባከባት ይመስላል። እቺ አማርኛ አሁን በጠቀስኩላችሁ ደራሲዎች እጅ ስትገባ የተለያየ መልክ ሲኖራት አያለው እና መምህር ማዕበል እዚህ ሀሽማርን ሳነብ አንዳንድ ምዕራፎች በተለይ አቤት እንዴት ነው አማርኛን የሚያቆላምጣት እያልኩ ነበር ማስበው። ልክ እንደ ጃርሶ ሞት ባይኖር ኪሩቤል ደንበኛ የገጠሩ ዘዬ የገጠሩ ለዛ ሀዲስ አለማየሁ ወይ ነገራችን ላይ ታሪኩ ጎጃም ላይ አተኩሮ የተጻፈው ግን በመሃል ሀገር አማርኛ ነው አይደለ? በመሃል ሀገር አማርኛ ነው እንጂ ካራክተሮቹ እዛ የማንኮሳሳው እንደዛ አይደለም። ያወራ የነበረው አሁንም የሚያወራው ይለያል። ለብዙሃኑ አንባቢ ተብሎ የሚመጣ ነገር አለ የለም? ራሱ እንደሚናገረው እንጻፈው ይባላል። አለቃ ተዝታ ለማይሉ አንብባቸዋል። አንብቡት ይኖራቸው። አብዬ መንግስቱ ለማይጻፉት መጽሐፍ ነው። የሚገርም ነው። በተለይ ሀሽማልን የወደደ ያንንም ሊወድ ይችላል። ቋንቋው ለዛው ታሪኩ ምኑ ልብ ወለዳለ የህይወት ታሪክ ነው። ያባታቸው ያባቱን ታሪክ ነው መንግስቱ ለማይጻፈው እና አንብቡት። አሁን ያልኩት ነገር በደንብ ልክ እንደሆነ ይመስክርልኛል ብዬ አስባለሁ።